የመጨረሻው የፕራንክ መዝጊያው ፕሮግራም ላይ እንግዲህ በማስተካከል መልኩ አስተካክላለሁ ብላ፣ ነገር ግን ያልጠበቀችው ነገር ገጥሟታል። ሩታ የውሸት ነው። በነገራችን ላይ አልተለያዩም። ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። ሰላም ጤና ይስጥልኝ። ወደ የተከበራችሁ የኔ ቤተሰቦች መስታወት አርግሽኝ እንዳትሉ ስገባ ማለት ነው እና እነዚህ ሁለት ግለሰቦች በጣም አስቸገሩን አይደለ? አዎ ያስቸገሩን ይመስለኛል። በነገራችን ላይ ያላስፈላጊ የሆነ እልህ መገባባት ውስጥ ተገባብተን ያልሆነ ደረጃ ላይ ልንደርስ ነው። ስለዚህ እዚህ ጋር ማብቃት አለበት። የኔና የእሱ ነገር ፕራንክ የምንደራረገውን እዚህ ጋር እናቆማለን፣ ምክንያቱም በጣም ሰፊ የሆነ ክፍተት እየተፈጠረ ነው ብላ ተናግረናለች ሩታ። እንግዲህ ዛሬ የመጨረሻውን ፕሮግራም እንዴት አድርጌ እዘጋዋለሁ መሰላችሁ ብላ ለእኛ ነግረናለች። ምክንያቱም አንደዋወልም፣ እሱም ተበሳጭቶ ነበር። ትናንትና ከረሙ ጋር በሰሩት ቪዲዮ እጅግ በጣም እንደተናደደ ስትናገር ነበር። ያው ሁለታቸው ጋር እንግዲህ እሱን አቅሟን እና አቅም የመተያየት ነገር ታውቃላችሁ፣ ምንድን ነው የሚባለው፣ ጥሩ ያልሆነ ነገር ላይ ነበረ ሲጀመር የነበሩት ማለት ነው። እና ከኔ ጋር እጅግ በጣም ክፍተት ተፈጥሮ ብዙ ክፉ ደጉንም አሳልፈናል። ከዚህ የበለጠ ክፉ ነገር ገጥሞን አሳልፈነዋል እና እኔ እነሱ መቼም አንለያይም። ብዙዎቻችሁ ደግሞ እኔ እነሱ እሱ እኔን እንደማይወደኝ በግድ እንደሆነ አድርጋችሁ እኔ በግድ እንደሄድኩበት ወይም ደግሞ በሰው እንድወደድ ያደረገኝ ይመስላችኋል እና እናንተ ግን ዛሬ እንደሚወደኝና እንደማይወደኝ እንድታቆልጥ እፈልጋለሁ ስትል ይህንን ቪዲዮ ዛሬ ሰርተዋለች ማለት ነው። እና ቀለበቷንም ያወለቀችበት ምክንያት ያው እንግዲህ የመጨረሻውን ፕራንክ እዘጋለሁ ብላ ነው። እና ደንግጣ ምን ማድረግ እንዳለብኝ አላቅም፣ አስተካክላለሁ ብዬ ጭራሽ አበስኩት መሰለኝ ብላ ደንግጣ እያለቀሰች ነበረ። ትቷት ነው የሄደው፣ አይታችኋል። ከፈለግሽ እንግዲህ ይህንን ቀለበት እዚህ እንትን ውስጥ ወርውሪው እያላት ነበረ እና አዝኖ አልቅሷል። እውነት ለመናገር አሳዘነኝ። ወይኔ ጉዴ ፈላ፣ አሳዘነኝ ሲያለቅስ ከምር ነው የምላችሁ። እና ተረጋጊ እያላት እየለመናት ነበር። እሷ ግን ድጋሚ እንዳይደገም ነበረ ይህንን ነገር የሰራችው። እዚህ ያየሁት ነገር ምን እንደሆነ ታውቃላችሁ ቤተሰቦቼ? ማለት ሁለታቸውም ጋር በጣም ተጎድቶ ነበር። እንዴት እንደተቀየረ ፊታቸውን አይታችሁታል። በስመ አብ ወልድ፣ ያን አስፈላጊ የሆነ ነገር ራሳችሁ በራሳችሁ እንዴት ቆፋፍራችሁ ምን ውስጥ እንደገባችሁ እና ይሄ ፕራንክ አንደኛ ነገር ልታስቡበት የሚገባው ነገር እኔ ብዙ ያለውኝ የሆነ የሚያስቀኝ ነገር አለ። ግን ሲጀመር እኔ ፕራንክ አሉት ይቅርታ አድርጉልኝና ማለት ነው እንደዚህ የሚያስደነግጥ ራስ የሚያስት ነገር ምናምን እኔ አይ አይመቸኝም እና እፈራለሁ ብዙ ጊዜ። የተጣሉም አሉ የተለያዩም አሉ በዚህ ጉዳይ ማለት ነው። ያነዛን ሰዎች ልቡና ለመመለስ በጣም ከባድ ነው። ስለዚህ አሁን እናንተ የነበራችሁት የሆነ በጣም ከባድ ነገር ውስጥ እንዳላችሁ እያወቃችሁ ይህ ነገር ሲደጋገም ለእናንተ በጣም ነው የሚያስጠላው። ሲጀመር ራሱ አንደኛ ነገር ደግሞ ሩታ ላይ በጣም በርካታ ተጽዕኖ አድሮባት ነበረ ስትናገር እንደሰማችኋት ከሆነ ማለት ብዙ ሰው እኔን በውስጥ መስመርም ራሱ በጣም ያልሆነ ነገሮች እየላኩብኝ ነበር እያለች ነበረ። እኔ እናሱ በተለይ እንድንለያይ ብዙ ነገር ይደረጋል ትላላችሁ። እኔ ግን እዚህ ጋር እንደረገ ብነግራችሁ እንደው ሰው ምንም አደረገ ምን የእናንተ ጽኑ የሆነ አላማ ካላችሁ ማንም ምንም ነገር ቢያደርግ የሚለያያችሁ ነገር የለም። ሲቀጥል ደግሞ አብርሽ ራሱ ከዚህ በኋላ ይህን ነገር አያደርግም። ሁለታችሁም እርግጠኛ ነኝ ምናልባት የተለየ አንድ ሰሞን አይታችሁ ከሆነ በቁምጣ ወጥታ ከዛ ዘበኛውን እንዳታስገባት ብሎ የሰራው ቪዲዮ ነበር። እሱ በጣም አስተማሪ ነው፣ በጣም ብዙ ሰው የወደደው ነው። ምክንያቱም እንዴት እንደዛ አንቺ በዚህ ራቁትሽን እንዴት ትሄጃለሽ፣ እንዴት እንደዚህ ትለብሻለሽ ብሎ እያላት ነበር እና ምን ችግር አለው ስትል ነበር። ያ የሚያስጠላ ነገር ስለሆነ ጥሩ የሆነ ፕራንክ አለ። እቤት ውስጥ ደግሞ ሰራተኛ አጥቶ ነበረ። በዚህ አጋጣሚ ሩታ ስነስርዓት ያላት ልጅ ናት። ያው ኦቨር የሆነ በህይወቷ ላይ የመጣ ነገር ሲሆን ማንኛውም ሰው ቢሆን የሚያደርገው ነው ያደረገችው በአሁኑ ፕራንክ ላይ ማለት ነው። እና እሱ ጥፋተኛ ነው። የእሱን ጥፋት ደግሞ እሷ ድጋሚ እሱን ለማስተማር ወይንም ደግሞ እሷ የተናደደችበትን ንዴት እሱም እንዲያውቀውና እንዲረዳው እንዴት እንደተበሳጠች ለማድረግ ሞክራ ነበር። ግን የመጨረሻ ወይኔ ጎዳሁት ብላ እንደገና ስታለቅስ ስታዝንለት ነበር ማለት ነው። እና የሴት ልጅ ልብ ጨካኝም አይደለም። ካደረገችም ደግሞ ያው ታደርጋለች ግን ደግሞ ብልሃት አላት እና የዛሬው ቪዲዮሽ ብልሃት አለው ብዬ አስባለሁ። ጥሩ ነው ማለት የበለጠ እሷን ሁለተኛ እንደዚህ አይነት ነገር እንዳታደርግ ነው ብሎ ያለውን ነገር እንደው እሷ ጭራሹን እሱ እንደዚህ አይነት የፕራንክ አላማ እንዳያስብ የሚያደርግ ነገር ነው ያደረገችው። ለምን አብርሽ የመጣበት ህይወት ሁላችንም እናውቀዋለን። በጣም ከባድ ህይወቶችን አሳልፈዋል። ኢቭን ደግሞ አሁን ላይ
ቤተሰቦቹም የተወሰነ ሰዓት ያው ግልጽ አድርገው አላወጡትም እንጂ እሷን ይዘው የተያይዘው በመጥፋታቸው ከአዲስ አበባ በመውጣታቸው ምናምን ነገር ተናደው ነበረ ያደረጉት ነገር ላይ ማለት ነው። እንደዚህ አይነት ነገር እንዴት ያደርጋል ብለው ቤተሰቦቹ እና ያ ነገራቸውን እንግዲህ ዛሬ አስተካክለውታል። አልተለያዩም። ተለያዩ ለምትሉ